አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ ሰብስክራይብ በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ነብዩ አለይሂ ሰላቱ ወሰላም በርሱና በአላህ መሐከል ምንም አይነት ግርዶ የለምና የተበደለን ሰው ዱዓ ፍሩ ማለታቸውን ኢብኑ አባስ ረዲየላሁ ዐንሁ አውርተዋል። ስለዚህ ሰዎች ሲበድሉን መፍትሄው መበሳጨት ወይም ለሌሎች ሰዎች መናገር ሳይሆን የአላህን እገዛ በእነርሱ ላይ መሻት ነው። አርዋ ቢንት ዑወይስ ከእርሻ መሬቷ የተወሰነው በሰዒድ ኢብኑ ዐምር ኢብኑ ኑወይፍል ረዲየላሁ ዐንሁ ተወስዶብኛል በማለት ለአሚር ሙሐመድ ኢብኑ ዐምር ኢብኑ ሐዝም አቤቱታ አቀረበች። በአላህ ይሁንብኝ፣ የነጠቀኝን መሬት በአስቸኳይ የማይመልስልኝ ከሆነ በነቢዩ ዓለይሂ ሰላቱ ወሰላም መስጅድ ውስጥ ጀማዓው ፊት አዋርደዋለሁ በማለት ዛተች። ሙሐመድ ግን እባክሽን የአላህ መልእክተኛ ባልደረባ የሆኑትን ሰዒድ ኢብኑ ዐምር አትጉጃቸው፣ ሰዒድ የሚበድልሽ ወይም መብትሽንም የሚነካ ሰው አይደለም የሚል ምክር ሰጧት። አርዋ በዚህ ምላሽ ባለመርካቷ ወደ ዑመይራህና ዐብዱላህ ኢብኑ ሰላማ በመሄድ ተመሳሳይ አቤቱታና ዛቻ ሰነዘረች። ዑመይራና ዐብዱላህ ጉዳዩን ለማጣራት ወደ ሰዒድ ረዲየላሁ ዐንሁ ዘንድ ሄዱ። ሰዒድ በእርሻ ቦታው ላይ ሆነው ወደ እሳቸው የመጡትን ሁለት ሰዎች ሲመለከቱ ምን ጉዳይ ገጥሟችሁ ነው ወደ እኔ ልትመጡ የቻላችሁት በማለት ሲጠይቁ አርዋ ለእሳቸው የምታቀርበውን ክስ ለማጣራት መሆኑን ነገሯቸው። ሰዒድ ኢብኑ ዐምር ረዲየላሁ ዐንሁ በሰሙት ነገር በማዘን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የሌላ ሰው ሐቅ የሆነችን የእጅ መዳፍ የምታክል መሬት እንኳን ብትሆን በሕገ ወጥ መንገድ የወሰደ ሰው በቅያማ ቀን ከሰባቱ መሬቶች የዚያችን ቦታ የሚያክል ሸክም ይንጠለጠልበታል ማለታቸውን ስለ ሰማው ትምጣና የኔ ሐቅ ነው የምትለውን መሬት ትውሰድ ካሉ በኋላ አላህ ሆይ ይህች ሴት በሐሰት ወንጅላኝ ከሆነ ሳትሞት የዐይኗን ብርሃን ነስተሃት የሞቷንም መንስኤ ዐይነ ስውርነቷ እንድታደርግ እጠይቅሃለሁ የሚል ዱዓ አደረጉ። ለሰዎቹም ያደረጉትን ዱዓ ለሴትየዋ እንዲነግሯት ጠየቁ። አርዋ ያሸነፈች መስሏት ሰዒድ ረዲየላሁ ዐንሁ በመሬቱ ላይ የነበረን ጎጆ በማፍረስ በምትኩ የራሷን ቤት ሠራች። ይሁን እንጂ ይህን እንዳደረገች ብዙም ሳትቆይ ዐይኖቿ ጠፉ፣ የምትንቀሳቀሰውም በአገልጋይዋ ድጋፍ ሆነ። አንድ ቀን ውሃ ለመቅዳት ወደ ጥልቅ ጉድጓድ ብቻዋን በመሄዷ ጉድጓዱ ውስጥ ገብታ ሕይወቷ አለፈ። የተበደለ ሰው ዱዓ በአላህ ዘንድ ይህን ያህል ተቀባይነት አለው። ወሰላሙ አለይኩም ወረሕመቱላህ።